ስለ ጂኖች ታሪክ ከዚህ በፊት ሰምተን ይሆናል። ሆኖም ግን ብዙ ጊዜ ታሪኮቹ ትንሽ ይደባለቃሉ እና ይሻገራሉ። በተጨማሪም ጂን አንድ አይነት ነጠላ ፍጡር ብቻ ሳይሆን የዝርያ ስም ነው። ልክ እንደ ሰው ብዙ የጂን አይነቶች በተለያዩ ቅርጾችና ችሎታዎች አሉ። ጂኒዎች በታሪክ ውስጥ የኖሩ ሰፊ የሆኑ ፍጥረታት ናቸው። በታሪኮች ውስጥ ብዙ የባህል መመሳሰሎች ተገኝተዋል። በቁርአንና በሐዲስ በመታገስ በመጨረሻ በትክክል ምን እንደሆኑ እንረዳለን። ጂኒዎች በሁለቱ መካከል ሊዘዋወሩ ቢችሉም በሰው አይን የማይታይ በተለየ ሁኔታ ከሰዎች ጋር ጎን ለጎን ይገኛሉ። እነሱ በተለያየ ቅርጾች አላቸው፣ እንዲሁም የተለያየ ስሞችና አይነቶች አላቸው። የአላህ ሰላም በእናንተ ላይ ይውረድ። ውድ የአሊፍ ሚዲያ ቤተሰቦች እንዴት ናችሁ? ዛሬ በጣም ታዋቂ የሆኑትን አንዳንድ እናያለን። አብራችሁን ቆዩ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ፣ የደውል ምልክቱንም ይጫኑ። አንደኛው ላይ የምናየው ማሪድ። ማሪድ ምናልባትም በጣም ታዋቂው የጂን አይነት ማሪድ ነው። ማሪድ በጣም አደገኛና ክፉ የጂን አይነት ተብሎ ይታሰባል። እነሱ በማይታመን ሁኔታ ኃይለኛ ናቸውና የኢብሊስ ተወዳጅ ወታደሮች እንደሆኑ ይታሰባል። ማሪዶች ኩሩና እብሪተኛ ናቸውና በቀላሉ አንድን ሰው የቤት ስራዎች ውስጥ ማሰራት ይጠቀምባቸዋል። በቅድመ እስልምና ታሪክ ውስጥ በሰፊው ታይተዋል እና ወደ ምዕራባዊው ታሪክም በጂኒ መልክ ተዋህደዋል። በቁርአን ውስጥ ከተጠቀሱት በተጨማሪ ማሪድ እንደ አሳ አጥማጁና ጂን ባሉ ታሪኮች ውስጥ ይታያል። በነፃ ምርጫ የተወለዱና ከሰዎች ጋር ሊጣመሩ ይችላሉ። ሁለተኛው ኢፍሪት። ኢፍሪት ግዙፍና ክንፍ ያላቸው ናቸው ተብሎ የሚታመን ውስጣዊ ፍጥረት ናቸው። በነገስታትና በመሪዎች የሚገዙ በጎሳዊ ማህበራዊ መዋቅሮች ውስጥ አሉ። ኢፍሪት ብዙውን ጊዜ እንደ ክፉ ይቆጠራሉ፣ ነገር ግን በአብዛኛዎቹ ታሪኮች መሰረት እምነትንና ድርጊቶችን የመምረጥ ነጻነት አላቸው። እንደ የፋርስ ባህል ኢፍሪት በፍርስራሽ ውስጥ ይኖራሉ፣ ነገር ግን አፍሪካዎች በጭቃማ ገንዳዎችና ረግረጋማ ቦታዎች ውስጥ ይኖራሉ ብለው ያስባሉ። በአጠቃላይ ያገቡና የሚወልዱት በራሳቸው ዝርያ ነው፣ ነገር ግን ሰዎችን ማግባት ይችላሉ። ሶስተኛው ጉልስ። በሰው ሬሳና ደም ላይ የሚታገል ጨካኝ የጂን አይነት ነው። ሰው በላ ቅርጻቸው የማይቀየር ፍጥረት ናቸው። ያልጠረጠሩትን መንገደኞችና ህፃናትን አባብሎ የሚበሉ ጓልስ በአብዛኛው የሚኖሩት በመቃብር ውስጥ ነው። በዚያም ለድግስ አስክሬን ይሰርቃሉ። ጉልስ ወደ እንስሳት በተለይም ወደ ጅብ በመቀየር ሰዎችን ያሳስታል። ልጆችን እንዲከተላቸው ለማድረግ በማታለል የሰዎችን መልክ ሊወስዱ ይችላሉ። ጎሁሌህ በመባል የሚታወቁት የሴት ጓሎች በበረሃና በመቃብር ውስጥ ያሉ ቆንጆ ሴቶችን በመምሰል ያልተጠረጠሩ ሰዎችን ለመሳብ ይሞክራሉ። ነገር ግን በቀላሉ ሊለዩቸው ይችላሉ፣ ምክንያቱም እግሮቻቸው የአህያ እግር ነውና። አራተኛው ሲኢላት። ሲኢላት የእንስሳትና የሰዎችን መልክ የሚስተንኮለኛ ቅርጽ ቀያሪ ጅን ነው። በጣም ብልህና በጣም ኃይለኛ ከሆኑት የጂን አይነቶች አንዱ ነው። ሲኢላት በጣም አደገኛ ነው። ብዙውን ጊዜ ቆንጆ ሴቶችን በመምሰል ወንዶችን ያታልላሉና ያገባሉ። የተዳቀሉ ልጆችን በመፍጠር ከሰዎች ጋር መራባትም ይችላሉ። በብዙ ታሪኮች ውስጥ ብዙውን ጊዜ ክፉና አታላይ መልክ የመያዝ አዝማሚያ አለው። ይሁን እንጂ ሁልጊዜ እንደዛ አይደለም። ሲኢላት ወንድ ሊሆንና እንደ ወንድ ሊታይ ይችላል። ሁለቱም ቅርጾች የሚያስመስላቸው ነገር ግን እንደ እንስሳና ተንኮል አዘላላማ የመምሰል ችሎታ አለው። አምስተኛው ጃን። ጃን በጣም ከሚያስደስቱ የጂን አይነቶች አንዱ ነው። በአፈ ታሪክ መሰረት ጃን ከጂን በፊት የነበሩና ሰው ከመፈጠሩ 2000 ዓመታት በፊት ምድርን ያስተዳድሩ ነበር። ምንም እንኳ ከበፊቱ የበለጠ ደካማ ቢሆኑም ጃን አሁንም እጅግ በጣም ጠንካራዎች ናቸው። ነገር ግን ካሁን በኋላ ተንኮለኛ አይደሉም። ባድማ በረሃ ውስጥ ይኖራሉ እና በአሸዋ አውሎ ንፋሶችና በግመሎች በተለይም በነጭ መልክ ይታያሉ። ድግሱን እንደወደዱ ወይም እንዳልወደዱት በመወሰን ለተጓዦች ድንጋጤን ያሳያሉ። ስድስተኛው ናስናስ። ናስናስ ሌላው የደካማ የጂን አይነት ነው። ድቅል ናቸውና ግማሽ ሰውና ግማሽ እንስሳት የሚመስሉ ፍጥረታት ናቸው።
ከሰዎች ጋር ሊራቡ የሚችሉ የሺቅ ልጆች ናቸው። አንድን ሰው በአንድ ንክኪ ብቻ ሊገሉት እንደሚችሉ ይታመናል። ይህም በሰከንዶች ውስጥ ስጋ አልባ ያደርገዋል። ሰባተኛው ፓሊስ። ፓሊስ በምድረ በዳ ውስጥ የሚገኙት ቫምፓሪክ የእግር ላሳዎች ናቸው። እንደ ታሪኮች ዝቅተኛ የማሰብ ደረጃ አላቸው። በእንቅልፍ ጊዜ ሰዎችን ያጠቃሉ። የእግራቸው የታችኛው ክፍል በመምጠት ደማቸውን ያፈሳሉ። አንድ ሰው በሚተኛበት ጊዜ የእግሩን በመሸፈን ብቻ ሊታለሉ ይችላሉ። ይህ ማለት አንድ ሰው በሚተኛበት ጊዜ እግሮቹን መሸፈን አለበት ማለት ነው። ስምንተኛው ሂን። ሂን ከእንስሳት በተለይም ከውሾች ጋር ቅርብ ነው። እንደ ታሪኩ ከሆነ ሂን በአረብ፣ በፋርስና በህንድ እንደሚታይ ይነገራል። ዘጠነኛው ሸይጣን። ሸይጣን ወይንም ኢብሊስ በመባል ይታወቃል። እንደ እስላማዊ ቲዮሎጂ ኢብሊስ ጅኖች ለአደም ለመስገድ ፍቃደኛ አልሆኑ። ዲያብሎስ በወንዶች በሴቶችና በጂኒዎች ሳጥን ውስጥ መጥፎ ሐሳቦችን ብቻ በመጣል ስልጣን አለው። ሸይጣን ከክፉ ኃይሎች ጋር የተቆራኘ ጨካኝ ጅን ነው። አስረኛው ሺቅ። ሺቅ ብዙ ትኩረት የማይሰጡ መንገደኞችን ተከትሎ የሚሄድ የጂንና ግማሽ ፍጡር ዝቅተኛ ቅርጽ ነው ተብሎ ይታሰባል። የሚያስፈራው ነገር ግን ሺቅ ከሰው ልጆች ጋር መውለድ መቻሉ ነው። የተከበራችሁ ቤተሰቦቻችን፣ የዛሬው መሰናዷችን ይህንን ይመስል ነበር። በቀጣይ ደግሞ የጂኖችን አመጣጥና ከነሱ እንዴት ራሳችንን መጠበቅ እንዳለብን እንገነዘባለን። እስከዛ ድረስ ቸር ሰንብቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ፣ የደውል ምልክቱንም ይጫኑ።